ولو يادر بدل افتسم اخوي يا نازن تشيرول كان قدي يا مازنو لانتونا اسكما جرشا وكاين لسورنو مقوازينو دناهون مقوازينو تاوات ربشنيا هاتينا ستانيا تاوات كاسكسنيا هاتاستاوسنيا اندايا الفيلم وكلهم مالفا يسكا شكمي باندرا قفا صوب زونا قر عجلم هندي يقر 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 لچال بخودي هشي سكي دا بابا دس يميل سمنا دمسشم دس يميل تونا لو وفر يالا يمي موقع ندمسناو تنش ورا ماس مسل نگر جن هيرو بنيا لاني يانشي دمس ايهو نايهو نرقت انيا مونال تلكم تنش مسل شات السوان انا لما اسمس ستي دمو تنش زي افنجاش تافنه كين دانا نو دمصش كلر يا راسش يا راسا يا راسا كلر يا استوقال زملو بنتن بما اسمسل ميمطا كلر ادلم يتفطرو نغر نو اسو نو دجوال ليت يا علم هونو ودجوالو مسرات يالبش مندن رينجو طباب نو يانشي يا دمصش رينج سيوردنا سيوطا يالو لاي برم بسو لاي رينجش ماسفات አለብሽ መለማመድ አለብሽ ከትንፋሽ አጠቃቀም ጋር ይገናኛል ቀኝት ምትስችውን ነገር አንዳንድ ነገሮች ላይ እሱም ደግሞ ዘፈኑን ስለሚረብሽው በደም በመለማመድ አለብሽ በተረፈ ተድበስብሰው የሚያልፉ በጣም ደስ የሚሉ ጉሮሮሽ ላይ ደስ የሚሉ ነገሮች አሉ እነሱ ግን ጉልበት ኖሯቸው በደም ወጥተው መለየት አለባቸው በቃ እሱ ነው ተስማምቶኛል ጥሩ ነው ብዙ አዲስ ከለር አልሰማው ግን በደም በሚያስሞክር ድምጽ ይመስለኛል ማደግ ይችላል ግን ድምጽ ላይ ግን አንዳንድ ጊዜ ሰው በዘፈነው መስመር መሄድ ያው ተመልሶ ሌላ ሰው እሱን ለሞን ከሆነ ትርፍ ስለሌለው ወደ ራስሽ ትመጪ ጥሩ ነው አብርሃም ያለው የራስሽ የቶን ከለር ሊሆን ይችላል ቶንሽ ከሷ ጋር ስለተመሳሰለ ያንቺ ድምጽ ከሷ ጋር ይመሳሰላል ይሄ ምንም ተረጥረ ይላል የህብስትና ግን አይመጣም አዎ አይመጣም በጥናት አይመጣም ህብስትነትም አርጊ ለትላታችን ህብስትም ከአመል ማለም የሷ ይወፈረ ሌላ ከለር አለ አዎ ምናልባት ዘፈኑ እነሱ ሌላ ዘፈን ብትጫውት ነው ስለዚህ አንድ ዝም ብለሽ የነሱ ያለው ነው የህብስትም የአመል ማለም ያልሆነ ያልሆነ ሌላ ዘፈን ከነሱ ጫጣቂም ተነገረሽ ምናልባት ያስቴርን በራስሽ ልትጫውች ያስቴር ልሞክር በጣም ደስ ይለኛል ስሙን ያነሳው የማጫውታችሁ ቆንጆ ነው ያሳሳል በየምላችሁ የተራጣውለት ሸጋይውላችሁ የተራጣውለት ሸጋይውላችሁ አለ ራስሽ ነው እንትኑ ግን ባይ ዘ ወይ መሰራት የለበትም ግን አይደለም መሰራት ያለበት ነገር መሰራት አለበት ቶንሽ ላይ አንድ ወደ አፍንጫሽም ሄደው ነገር ግደይ ወቅ ቀድም የነበረው የሃመል ማለይ ትንሽ ለኔ ቅርም ይለኝ ነገር ዜማዎቹ ትንሽ አንቺ ራስሽ የገደልሻቸው ይመስለኛል ቅላጼዎች ያሳነሽ በእኛ ሀገር በልምድ ዜማ የሚያምረው በቅላጼ ነው በእኛ ሀገር ሁሌ ዜማ በቅላጼ ያምራል አይደለም ግን በቅላጼዎች ነው የሚያምሩትና ሱሱ ላይ ለመጨመር ብትሞክሪ ጥሩ ነው ለዛሬ በቀይ የታጀበ ቢጫ በቢጫ አልፈሻል ግን ከመስራት አለብሽ በደንብ ለዚህ ነው ቀይ ከኋላ ያለው በደንብ ስሪ እናመሰግናለን